ሰላም ጤና ይስጥልኝ እንኳን ወደ ETH Mike የቪዲዮ ቱቶሪያል ፕሮግራም በአማርኛ መጥቷል ወደ ዛሬው የቪዲዮ ቱቶሪያል ፕሮግራም ያልፋለሁ በዛሬው ፕሮግራሜ የምዳስስበት ነጥቦች በሶስት ክፍል ከፍያቸዋለሁ በአጠቃላይ ስለ ሜል ይሆናል በመጀመሪያው ክፍል የምነግራችሁ ስለዚህ ስለ Thunderbird የሚባለው የክላይንት ይሆናል እንዴት ይሄንን ኮምፒውተራችሁ ላይ ኢንስቶል ለምታደርጉት በሁለተኛው ክፍል ላይ እዚሁ እኔ ኮምፒውተር ላይ ላይፍ አሳያቸዋለሁ በሶስተኛው ክፍል የምዳስስበት ነጥብ ብዙ ጊዜ ያጋጥማችሁ ከሆነ ኢሜል መላክ ሲፈልጉ የኢሜል ሳይዙ በጣም ትልቅ ይሆንና ሊሚቱ ስለደረሰ መላክ አንችልም ብሏችሁ ሊሆን ይችላል ወይ ከ20 ሜጋባይት ከበለጠ አይቻልም እናምን ይላሉ ብዙ ጊዜ ፕሮቫይደሮቹና ይሄን እንዴት አርገን እንደምንቀንሰው ማለት ነው ለምሳሌ 24 የነበረውን እንዴት አርገን 55 ወይም ከዛ በታች ማድረግ እንደምንችል ሶስተኛው ክፍል ላይ ገልጽላችኋለሁ ኦኬ አንድ ጥያቄ ልጠይቃችሁ ስንቶቻችሁ ናችሁ ኢሜል ያላችሁ እርግጠኛ ነኝ ሁላችንም እንደምትሉ ኦኬ ስንት ኢሜል ያላችሁ አንድ ሁለት 3 4 ወይስ 10 ኢሜላችሁንስ እንዴት አድርጋችሁ ነው ቼክ የምታደርጉት ለምሳሌ ጉግል ሜል ቢኖሮት ወደ ዌብሳይቱ ገብታችሁ ነው ቼክ የምታደርጉት ለምሳሌ ልክ እንደዚህ google.com እዛ ላይ እዚህ ጋር ሄደው ነው ቼክ የሚያደርጉት ማለት ዩዘር ኔም ከዛ ፓስወርድ ሰጥተው ኦኬ የዛሬው ፕሮግራም እንግዲህ የሚሆነው እንዴት ነው ይሄንን 10 ሜሎች ቢኖሩት ቀጥታ ወደ ኮምፒውተሩ እንዴት እንደሚያስገቡት ነው ኦኬ 10 ካሉት በየዌብሳይቱ እየገቡ ሜል ቼክ ማድረግ በጣም እንጃ ይከብዳል ባንዴ ግን ቀጥታ ኮምፒውተሩ ቢመጣ ለርሶም ረፍት ነው ነርቮትንም አይበጥስም አንዳንድ ጊዜ ወይ ለመግባት ይቸግሩት ይሆናል ብዙ ችግር አለና ይሄንን በደንብ ቢመለከቱትና በደንብ ቢያስተውሉት እና learning by doing አርገው ራሱ ቢሞክሩት ጥሩ ይሆናል ኦኬ ወደ ዌብሳይቱ ይሄ Thunderbird የሚባለው እንግዲህ የሜል ክላይንት ነው ይሄንን ዳውንሎድ ያደርጉታል ይሄ ፍሪ ሶፍትዌር ነው ሶርስ ኮዱን ማየት ይቻላል እንዴት ፕሮግራሚንግ እንዳደረጉ ማየትም ይችላሉ ለሪሰርች ምናምን መጠቀም ይቻላል እና ይሄንን ዳውንሎድ እናደርጋለን ኦኬ ጉግል ላይ ትገቡና እንደ ተለመደው ያው መሰሪያችን ጉግል ናት ይሄንን ይሰጡታል Thunderbird የሚለውን ከዛ ፈልጉታል ፈልጉት ቋንቋ በጀርመንኛ በእንግሊዘኛ ዳውንሎድ ያደርጉታል መጀመሪያ ይሄንን ከዛ ይሄንን ክሊክ next okay ናይን ሲቪ አርጎ እንደ ተለመደው ኢንስቶል ያደርጉታል ኦኬ ይሄንን ኢንስቶል ካደረጉት በኋላ ወደዚህ ልመለስና እቺን የመሰለች ምልክት ትመጣለች እና ይሄንን ስታርት ያደርጉታል ኦኬ ይሄን ስታርት ካደረጉት በኋላ ያው ይሄንን መስላል አፕሊኬሽኑ ይሄ Thunderbird የሚባለው የሜል ክላይንት ሳይዙ ትልቅ ስለሆነብኝ የግድ በሶስት ፓርቶች መከፋፈል ስላለብኝ ነውና በሁለተኛው ፓርት ላይ ይሄንን እንዴት አድርገን እንደምንጠቀም እንዴት አድርገን ኢሜል እዚህ ውስጥ ክሬት እንደምናረግ አሳያችኋለሁ ኦኬ ፓርት 1 በዚህ አበቃ ፓርት 2 ከመነገረኝ ልካ